maqaa gooftaa keenya maqaa Yesuus Kiristoos nama Naazireetiin nagaan isin gaafadha. Nagaan gooftaa keenya Yesuus Kiristoos hunda keessan duukaa ta'u. በጌታ በኢየሱስ ስም ሰላም ላችኋለሁ። የጌታ ሰላም ከሁላችሁ ጋራ ይሁን። ይሄንን ጊዜና ሰዓት ያደረሰን ጌታ ስሙ የተባረከ የተቀደሰ ይሁን። ጉያራሳ ኑአገርሲሴ ጉያከናሰን ጌዋ ቀዮ መቃንሳ ከነብፈሜ ከንገለቴ ከሚያጠው ጎፍታን እንሁንዱ ማደንደኡ እንሁንዱ ማገራጅሩ እንሁንዱም ትዩ ማርከሳ ከሰጅሩ ሁንደከኛ ዱካጅራ ጌታችን ኢየሱስ ክርስቶስ ሁሉን የምችል ጌታ ችሎታ ብቃት ያለ ኢየሱስ ሁሉ በጁ ሁሉ በደጁ የሆነ ጌታ ኢየሱስ የእግዚአብሔር ልጅ ከሁላችን ጋራ ነው። የጌታ ስም የተባረከ የተቀደሰ ይሁን። ግቡ የእግዚአብሔር ቃል ብሬን እንከፋፍላለን። ሴና ቢዋቀ የወሊን ርማኔቲ እዶ ረቅዱ ረቁ ደንደኛ ይችሎ ዶቢ ዋቀዮ ቁልቁሉ ሰጠኤ ጅሬኛ ኬኛ ሰበርባች ዶቢ ዋቀዮ ህርማችሁ ጣፍ ዶቢ ዋቀዮ ራቲ ቆደቹ ጣፍ ሰይሮ ከነን ግን ዋቀዮ መቃንሳ ይብፈሙ በዚህ ሰዓት ሰዓቱና ጊዜን ሰጠን ጌታ ስሙ የተባረከ ይሁን። ምክንያቱም ጊዜው ሰዓቱ ሁሉ የእግዚአብሔር ነው ወገኖቼ። የሚገርማችሁ ማለት ነው የኛ አይደለም። ይሮኑ እንዱምቱ ከዋቀዮቲ ፕሮቶኮ ከናፍ ሳይሮ ከነን ከነ ዋቀዩ ሀይብ ፈሙ ውያራ ጋኑ ካኖሊን ይላሉ። ወንጌለ ዮሐንስ በቆና ሰዲ ለቆስ ቁረጃ ዲያን ጋር ደሚ ተቆጥ ይላል አይቹዳ ዛሬ ምንና የው ምን ከፋፋለው የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 3 16 እስከ 21 እናየዋለን። ሰገልቻ መቃ ጎፍታ ኢየሱስቲኒ ነንዱብሳ ዋቀዮ ከሰቲን ተቅጨ ኢልማሳ አማ ከነት ቢያላፋ ጃለቲ ኩኒሲሞ ኢሰቲካኒ አማኑ ሁንዲኑ ጅረኛ በራበራ አቀባቱ መሌ አባዱፍ ሚቲ ዋቀዮ ቢያላፋቲ ፈረቺ ሱራፍ ሚቲ ቢያላፋ ኢሳ isaan hafayyuuf ilma isaa biyya lafaatti erge malee ilmi isaa kanatti kan amanu itti hin faradamu. Isatti kan hin amanne garuu maqaa tokkicha ilma waaqayyootti waan hin amanneef ammayyuu itti faradameera. Ifichi gara biyya lafaa dhufeera. Namootni garuu hojiin isaanii hamaa waan ta'eef ifarraa dukkanaa jaallatan. Firdichis akkumaan kanatti in raawwatama. Hamaa kan hojjetu hundinuu ifichaa hin jibba. Hojiinsaa akka irratti hin mul'anneef gara ifichaatti hin ba'u. Dhugaatti kan jiraatu garuu hojiinsaa inni akka jaalala waaqayyootti hojjetame hamul'atuuf gara ifichaatti hin ba'a jedheen jedha. በአማርኛም ስናበብንስ ሰማዋለን። በጌታ በኢየሱስ ስም አነበዋለሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 21 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውና። በእርሱ የሚያምን አይፈረድበትም። በማመን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። አሜን። የጌታ ስም የተባረከ ይሁን። መቃን ዋቀዩ ከኔ ቢፋተው ዋቀዩ ሰገሌ ሰከነከኑ ኢብሱት የሚወልኝ ቀረና እግዚአብሔር ቃሉን እንዲያበራልን አብረን ጸልያለን።
የሰራዊት አምላክ አባት ሆይ ክብር ተመስገን እናመሰግናለን ስምህ የተመሰገነ ይሁን እንባርካለን ስምህ የተባረከ ይሁን በዚህ ሰከንድ ደቂቃ ውስጥ ለኔ ለወገኖቼ የምትለው ነገር የምትልከው መልእክት በክርስቶስ ኢየሱስም በትክክል ጌታ ሆይ መረዳት ማስተዋል እንድንችል ከላይ ከሰማይ መንፈስ እንዲረዳኝ ጸልያለሁ ወገኖቼ መንፈስ እንዲረዳ ጸልያለሁ ተናጋሪውን ጌታ ሆይ ሰሚውን ሁሉ የሚረዳ ከላይ ከሰማይ መንፈስ እውነተኛው ወደ እውነት ሁሉ የመሪ የሆነው ትክክለኛ የጌታ መንፈስ ወደኔ ወደ ወገኖቼ እንድትመጣ ጸልያለሁ አሳፋሪና አስነዋሪ የሆነው ሁሉ በክርስቶስ ኢየሱስም የተቆረጠ ይሁን ክብሪ ይገለጥ የጠላ ስራ ሁሉ ይፍረስ ዋቀየው ጎፍታ ዱቢ ሰገሌ ከቀበዱ ገረቆት ይገረቦሎ ተቆት ይቆት ንትሩባት ዱቢ ቁልቁሉ ሰተይ አፍሪካን ቁልቁሉን ይኬ አፍሪካን ቁልቁሉን ይብሴ አናት ይፈቦሎ ተቆት ተከዱበቱፍ መቃ ክርስቶስ ኢየሱስን ሲከንዲ ደቂቃ ከና ገረቆት ይገረቦሎ ተቆት ሲ አፈረራ አፈራን ጉዳን የሮቀና ከስ ሲጎጣሜ ዲኒ ኢልማዋቀዮ ኢየሱስ ኢሳ ኢልማናማ ውድማ ላተምቴ ኢልማናማ ውድማ ጅሬኛታቴ ገረኮፍ ገረቦሎ ተኮቲ ኮቲ ወደ ያንዳንዳችን ለዓለም ሁሉ የተሰጠ የዓለም ሁሉ መዳን የዓለም ሁሉ ብራን ኢየሱስ የእግዚአብሔር ልጅ ይሄንን ቃል በኃይል በስልጣን እንድታበራ እንድታበራራ በክርስቶስ ኢየሱስ ጠይቃለሁ ልባችን ላንተ ክፍት እንዲሆን ጸልያለሁ ውስጣችን ላንተ ክፍት እንዲሆን ጸልያለሁ ወገኖች አንተን ለመዳመጥ ጆሮአቸው እንዲከፈት ጸልያለሁ ልባቸው እንዲከፈት ጸልያለሁ ማስተዋል እንዲኖረን ጸልያለሁ ክብሪ ይገለጥ ወበቹ ዳፉ ወቹ ዳፍ ለጴ በነማ ሰሙ በነማ አናፎ ቦሎ ተቆጥፍ ከኒ ካንጅቡ ከመርሙ እርጋን ሰይጣና መጫፉ ረጅኒዳ በቃ ኢየሱስን ከረኩ ተሚያታው የሰይጣን ስራ ስርዓት ሁሉ በክርስቶስ ኢየሱስ ስም ለዘላለም የፈረሰ ይሁን የእግዚአብሔር ክብር ይገለጥ አሜን Hallelujah. Wahakayoti fulfini gudana to. Yegeta simi baraki. Dasilali Xavier kal. Hallelujah. Wagenochi inda Xavier yalli manni millem. Lali lannante inda Xavier yalli manni millem. Dupin wahakayo akadupatutti. Waaqayyo akkasittiin tokkicha ilma isaa amma kennutti biyya lafaa jaallatee jedha. Jaabiir indiyu anduu lijuus kamisa xidiras alamiin indiyu waddo'aal ilaalee Jaabiir qaal sinnaagar. Jaabiir anaanteen bazii alamuus waddoonaal. Waaqayyo anaatiif isiniini dhiifama biyya lafaa kana keessatti waan nu jaallatee fi tokkicha ilma isaa nuuf laatee jira jechuudha tokkicha ilma isaa isa jaallatuti nuuf kenne jechuudha yemmi oddaa uddi yoonee lijuun lannaantee sattoal maan abbaataachin egzaabiheer lanee lannaantee tasattee lijuun no isattan laantee wandimmee egzaabiheer lijuun no isattan minsixooxaalle egzaabiheer minsattan jitilaalle lanee lante lanti xabir satte andun lijun wudde one lijun satten sitota adargo satten malatna waqayyo akkasittin tokkicha ilmasa amma kennutti biyala faajallachu saida waqayyo biyala faatamti jallati tokkicha ilmasa amma kennutti jallati xabir alamin indet waddade አንደኛው ልጅን እስከሚሰጥ ድረስ አሳልፎ ለኔ ላንቺ እስከሚሰጥ ድረስ ወደደ ዋቀዮ ኢልማሳ አመከንቲ አና እስኒን ጃለተ የጨ ጃለሊ ዋቀዮ ናፍሲኒ ፊ ከነ ዮኪንሲሞ አርግሲሴ ኢልማሳ ከኑዳ ነሞኒ ከና ወሊላና ጀ kennaa mataa isaanii qabu namoonni kan walii kennan haa ta'u malee ijoollee isaanii namaaf kan dabarsee ijoollee isaa kennu kennaa godhe lubbuu ijoollee isaatii kan dabarsee laatu hin jiru namni qarshii namaa kennuu danda'a warqeellee namaa laachuu danda'a waan addaa garaa namaa kennuu danda'a garuu ilma isaa yookiin mucaa isaa lubbuu mucaa isaatii siif hin laatu
waaqayyo garuu lubbuu ilma isaatii dabarsee naaf siif laati. Salphaa miti jechuudha. Akka salphaatti isin ilaalamu jechuudha. Sau la yaandaanduu la irsi barsuu sixootaa isa xaaxxaal. Sixootaa inni isa xaaxxibba sixootaa inni waraarsa olii jimaalat no. Gin sau yeraasuun liji maalat no. Yeraasuun liji nafsuun asaalli fuula sawaa isa xim. የልጁን ደም ለሌላ ሰው አሳልፎ አይሰጥም። እግዚአብሔር ግን እንዲሁ ልጁን የልጁን ነፍስ ለእኔ ለአንተ ለአንቺ ሰጠ። እንዳኒ ሞት ኢየሱስ ሞተልን ማለት ነው። ስጦታችን ነው ኢየሱስ። የዓለም ስጦታ ስጦታ ተብሎ ሰው ይሰጣጣል። ከስጦታ ሁሉ የሚበልጥ ለሰው ነፍስ የተሰጠ የነፍስ ዋጋ ነፍስ ነውና ኢየሱስ ነፍሱን ስለ ነፍሳችን ነፍሱን ሰጠን። ደሙን አፈሰሰ አጠበን የራሱ ልጅ አደረገን። ይገሳ አንገላሲ ልቡዛ ኑላት ይገሳ ኑድቅ ሙጫሳ ንጎዳት ዋቀዮ ወጅን ወለቲ ኑ አራርሴ ጀጮ ከእግዚአብሔር ጋር አስታረቀን። ዋቀዮ biyya lafaarratti farachiisuuf miti. Biyya lafaa isa hundumaa ilma isaa biyya lafaarratti ergee malee. Waaqayyo biyya lafaarratti farachiisuuf miti. Biyya lafaa isaan afayyuuf ilma isaa biyya lafaatti erge malee. Itti farachiisuuf itoo hin ta'in ittiin afayyuuf gara biyya lafaatti erge ilma isaa Waaqayyo. Abbaan abbaan maal godhee ilma isaa eessatti ergee gara biyya lafaatti gara kootti gara keetti erge. Baalam laayi lifardi saayihoon sa'u hullu bassuu aminoo ndidinnau inji bassuu laa indifaradi adellem egzaabihir baalam laayi indifarda adellem. Maannim sa'u yesa'u zar saayimarti maannim sa'u ba kiristoos kaammane ndidin. Madanit mangad unat bulo yetasatten sitotaachin iyesus no ye yandandu yetasatten kenna nama undumaf kenna kenni nama goza nama itu addan pasin nama undumaf latam iyesus nemmi isattaman undum tumfaya bin waqayyo sakuma dubbatti namni isatti amanu jireenya barabara haqabatu male habaduti miti jeraadu bin waqayyo basu yemiyaman beliju yemiyamen yezalalem yoti እንዲኖር እንጂ እንዲጠፋ አይደለም ይላል እግዚአብሔር ልጅ። እግዚአብሔር ቃል ሲናገር እግዚአብሔር ልጅ ለኔ ለእናንተ የተሰጠ ለዚህ ነው ማለት ነው። ለኔ ለዚህ ነው የተሰጠ፣ ለአንቺ ለዚህ ነው የተሰጠ። ስጦታ ሆኖ ለኔ ለእናንተ ተሰጥቷል ኢየሱስ። ስጦታችን ኢየሱስ ነው ማለት ነው። ስጦታሽ ኢየሱስ ነው ማለት ነው። ከናንከኛ ኢየሱስ ይላችሁ ከናንከ ኢየሱስ ይላችሁ ከንሲ ከነም ከና ከነም ከናን ቀቡ ወንትና ከነም እንጅሩ ፍሪዋራ ከነን እንጅሩ ጀተታ አታሪ ከና ጉዳ ኢየሱስ ክርስቶስን ኢልማሳ ዋቀዮ ሲከነ ጀራ ካንጅሬኛ በረበራ ይቲንካል ተቾ ናምኒ ከና በራ ጅሬኛ በረበራ ቲና ከገልቶ ከና ሲከነ ተካንጅሩ ተሳ ዋቀዮ አባራ ከነ ቤቾ ቶክቲ ኢልማሳ ሲላቴ ማሊቪ ቢያላፋ ሁንዱማ ዋቀዩ ማልጎደዳ ቶክች አም ኢልመሳ አም ከንዱቴ ኢትፈራቺሱ ምቴደ ጅረኛ ሀቀባቶ ፍነም ይሁንዲ እንዲፈረድ በሳይሆን ሰው ሁሉ በሱ አምኖ እንዲኖር 17 ላይ ማለት ነው። ዋቀዩ ቢየለፋ ፈረቺሱ ምቲ ቢየለፋ isatti amane akka fayyuuti male itti farachiisuu miti. Alamiin lama konnoon adellem. Sau hullu alam laa yaalle sau hullu basu aminoo ndidinnau. Kristos kunanaachinin taqabbilowaal. Yemminni kassasibbati. Yemminni konnoonibbati. Iyesus kristos egzaabeel lich min adargowaal. Ye yandandu goza zarsaa ilka hullu taqabbilowaal. Laammanu hullu maalatnau.
በጌታ በኢየሱስ ስም የሚያምን ሁሉ ያንዳንዱ ተከፍሏል ዋጋ የሱ ዋጋ ተከፍሏል ማለት ነው ዋጋው ቀላል እንዳይመስል ነፍስ የሚጠይቅ ነገር ነው ዋጋው ቀላል እንዳይመስል ደም የሚጠይቅ ነገር ነው ስለዚህ ደሙን አፈሰሰ ደም ውስጥ ነፍስ ትገኛለች ነፍስ የት ነው የምትገኘው መገኛዋ ደም ውስጥ ነው ደሙ በፈሰሰ ጊዜ ነፍሱ ደም ውስጥ ስለነበረች ለኔ ላንተ ለነፍሳችን ደሙን አፈሰሰ ደም ውስጥ የነበረች ነፍስ ለኔ ላንተ ተሰጠ ስጦታ ማለት ነው ስለዚህ ኢየሱስ ክርስቶስ ስጦታችን ነው ከናፊስ ጎፍታን ከኛ ኢየሱስ ክርስቶስ ከናተ እሰኑ ከነመ ይደጭላ ልቡኒ እሰጅራት ይከከ እሰጅራት አንገለውን ይገ ኢየሱስቲኒ ልቡን ኢየሱስ ክርስቶስ አናፍሲኒ ከነመ ይደጭላ አረይ ወግረቀባ ከና አረይ ወደግይፈታ ስለ ኢየሱስ ክርስቶስ ለማስማት ወደ ክርስቶስ ለማማጣት ለማመጣት ለኢየሱስ ነፍሱ ለኢየሱስ ልቡን ለማስጣት ማን ተዘጋጀ ግን ተሰጥቷል የሚገርማችሁ ገና አቆ አይደለም ተሰጥቷል ለማን ለዓለም ተሰጥቷል ለዓለም ሁሉ ለሰው ልጅ ሁሉ ተሰጥቷል ለአዳም ልጆች ሁሉ ለወደቁ ለጠፉ ሁሉ ተሰጥቷል ኢየሱስ ስጦታ ነው ለወዳቂዎች ለታማሚዎች ለቆሰሉ ለወደቁ ድራሻቸው ጠፍቷል የለም የተባሉ ኃጢአት ቅርሳቸውን ያጠፋ ሁሉ ኢየሱስ ተሰጥቷል እኔ እናንተ አንታይም ነበር ኢየሱስ ግን እንድንታይ ያደረገ ወደ ጨለማችን መጣና አበራ ጨለማችን ላይ ብርሃን አበራ ኢየሱስ ብርሃን ነው የጨለመ ነገራችን እንደሙና ፈሰሰና አበራ ዋጋ ዋጋ ጠይቅ ዋጋ የሚጠይቅ ነፍስን የሚጠይቅ ነበር የነፍሱን ሰጠና ነፍሳችንን አዳነ በጌታ በኢየሱስ ስም ዲኔናል ስሙ ይባረክ ኢየሱስ ክርስቶስ ይፈይነር መቃንሳ አይብፎ ከናተ አናፍሲፍ ከነም ቦሌሶ ፖለቲኮ አናፍሲፍ ከነም ኦፖለቲኮ ሲፍ ከነም ቦሌሶ ሲፍ ከነም ኢየሱስ ቢየለፋት ፈረቺሱ ምት ቢየለፋከን ሰጣማን ሁንዱም ተከፋዩት ይመለጅራ ዶቤ ዋቀዮዳ ቢየለፋት ፈረቺሱ ዳምት ቢየለፋትስ ፈረዱ ዳምት አባኒ ቢየለፋት ፈረቺሱ ምት ኢየሱስ ካንፈ ቢየለፋት ፈረዱ ዳምት ለምን እሰጥ አማኒ ሁንደ ከፈዩ ዳፍጀዲቲ አፈዩ ፈይጀዲ ፈይሲን ጀደ ፖለቲኮ ፈይናን ጀደ በቃ እንድንድን የመጣ ኢየሱስ አንተ እንድትድን ወደ አንተ ወደ አንቺ ኢየሱስ መጥቷል እንድትድን ምንድነው ማዳን የሚያስፈልገው ታማሚ ሰው ነው አይደል ክርስቶስ ሳንቀበል ፈቢት ታማሚዎች ነን በሚመሰላችሁ በሽታው አጥያት ነው ካዳም በኋላ ሰው ሁሉ ታማሚ ነው ካዳም ወርቀት በኋላ ወደ ክርስቶስ ያልመጣ በሙሉ ታማሚ ነው የስጋ ደዌ አይደለም የስጋ በሽታ በስጋ ላይ የሚታይ ሰው በክንቤት የሚሄድ አይደለም እሱ አይደለም የነፍሱ ታማሚ ነው የሰው ነፍስ ክርስቶስን ካላገኘ ታማሚ ነው መንግስ ሰማት እንዳይገባ መንግስ ሰማት እንዳይወርስ የሚያደርግ በሽታ አለ ማለት ነው በሽታው ያጥያት በሽታ ነው ነምንቶኮ ኢየሱስ ክርስቶስ እት ይነመነተ ጆለ አዳም ተኤ ኩፋቲ አዳሚ ቦደ ክርስቶስ ኢልመናማ በርባጭ ሰጀረከኛ አማንቲ ነሞን የማበከኛ አፊ አማንቲ ጅረኝ ከሰጀሩ ተውቀበ የቹ አማንቲንከ አማንቲን ጅረኝ ከሰጀሩ ኢየሱስ ይላጭ ኢየሱስ ተማኑ ከሰ አማንቲ ማቃ አማንቲ ቀበጠ ኢየሱስ ከሰ እና እንጅሩተ ዱዋ ነሞን ከሰዱ አማንቲኒ ሰገሌ ዋቀዮ ሰንጀ አማንቲን ኦጂዳም እንተ እንዱዋ ረጀ ስሬ አይቆብ ትሩበ ተቀረ ሮበረ ሰርገም ያይቆብ ይርጋሳ ከት በረስ አተው መለሞ ጉዲሴ ቆነስ ንብከሰ ነምኒ አማንቲን ቀበጀደ ዮኪንሞ ዋን ተባንዱ ተቆቀባ ኢየሱስ ክርስቶስን ኦኬሳ እንቀቡታናን አማንቲን ሳሱን ገቲንቀብ ጨረኛ ባራባራ እንቀቡ ነመከሲዳ አናም ጀደሚቲም ስንቱ ጀራስሚቲም ዱፒዋ ቀዮቱ ጀደ
ilmo waqayyo tikani nama njireenya in qabu jedh yohannis immo erga saratti yero barreessu erga yohannis sajal qabaratti yero barreessu mal jedha boqonna shan ratti eenyu tu biyya lafaamo dega fi gafata eenyu tu biyya lafaamo ilmo waqayyo tti yesus itti kana manit biyya lafaamo ayda malittanyaw yohannis demmo sisif andenya yohannis malit lay malatno mirafa mis qutra mis lay alamin emmi ashenni fi manno ilal tiyaqe no ba yesus yemiamin ba egzabel lij yemiamin alamin yashenni fal ilal alamin ndiu tanasto mashenaf aychalim በክርስቶስ ብቻ ዓለምን ማሸነፍ ይቻላል። ዓለም ምንድነው? ዓለም ምንድነው? ሰራዊት አለ? ጦር አለ? እህ ነፍሳችን በዚህ ዓለም ላይ ሲኖር ማለት ነው ለእግዚአብሔር እንዳንኖር የሚዋጋ አለ። ነፍሳችን ላይ ሁሉ ውጊያ ጦርነት አለ። ግን በኢየሱስም ማሸነፍ ይቻላል። ዓለምን በክርስቶስ ማሸነፍ ይቻላል። በሱ ማመን ማለት ነው በልጁ በክርስቶስ በማመን ማለት ነው ዓለምን ማሸነፍ ያኔ ይቻላል ዓለም ለምንድን ነው እናንተን የሚዋጋ እኔን የሚዋጋ ኢየሱስ ክርስቶስን ማመናችንን አይፈልግም እንድናምንም አይፈልግም ሁሌ ውጊያ ምንድን ነው ጦርነት ምንድን ነው ይሄ ነው ለአንድ ክርስቲያን ማለት ነው የአንድ ክርስቲያን ጦርነት ወደ ክርስቶስ ከመጣ በኋላ ውጊያው ምንድን ነው ከክርስቶስ ጋር መኖር የማይፈልግ አንተ ላይ ውጊያ ይከፍታል አንተ ላይ ጦርነት ይከፍታል ቀለሊት አንተ ክርስቲያን ምን አለ ጦርነት ላይ ነው ያለ ድንበር ጦር ድንበር ላይ ነው ቆመ የቆመ ማለት ነው ጦር ድንበር ላይ ነው ለምን ሲባል በጌታ በኢየሱስ ማመናችን የማይወደው ዲያብሎስ በዚህ ዓለም ላይ ነው ያለ የተጣለ በዚህ ምድር ላይ በዚህ ዓለም ላይ ነው የተጣለ ስለዚህ በክርስቶስ የሚያምኑ ነው ይፈልግም እሱ ኢየሱስ እውነት መንገድ ስለሆነ የውሸት አባ ስለሆነ ሰው ከእውነት ከውሸት ወጥቶ ወደ እውነት እንዲገባ አይፈልግም ሰይጣን ያባ ሰው ባሰው አባ ተጀቹራ ኢልመዋቀዮ እንቻለቱ ለምን ኢልመዋቀዮ ጥአማኒ ካነ ሂሎ ለይሮንዱ ማይቹ ማሊብ ሎላ ኢልሚዋቀዮ ጅሬኛ ጅሬኛና ማላተ በዲሰ ከሳና ማባሳ ካናም ለመከሰት ነማን ነብስ ነማሎላ ከራሚት ጋሚት ይጀ አተማ በለሰ ኮይሮንዱ ማቴስ ወይ ኢየሱስ ጋፊስትታ kan gafisitti gode setana male waqayyo ilmasa gafikasitti taw inkenine malif dubbi waqayyo wanjedu qaba waqayyo tokkiche ilmasa amma kenno tibiya lafa jallate jena yonati baqatata waqayyo ilmasa namatu ilbileti sijallachu rankan kechura ilmasa silate jirechura waqayyo caltu waqayyo ilmasa silate jira አም ኢልመሳሲ ላቱ ትሲጃለት ጫልቱ አቀዩ ዛብሪ ኮአንቴ ነው ወደደ ከበደ አንድ ልጁን እስከሚሰጥ ድረስ ነው አንቴን ወደደ ፍቅሩን ላንተ ያሳየ ማለት ነው ዝም ብለ ወዳለው ምናምን አላለም አስቴር ዛብሪ ኮአንቺ ነው ወደደ አንዱ ልጁን እስከሚሰጥልሽ ድረስ ነው ይወደደሽ ያቃ እንዲው ስለከፈልሽ አይደለም ደሞ ስለወደ እንዲው ነው ይወደደሽ ስለወደሽ አይደለም እግዚአብሔር እኮ እኛን ፈልገን ሳይሆን እኛን ፈልጎን ነው እኛማ የታ አገኝተን ፈልጋለን ምክንያቱም ከአዳም ርቀት በኋላ ሰው ሁሉ ከእግዚአብሔር ጋር ተቆራርጧል አዳም ከገነት ኤደን ከወጣ በኋላ ሰውና የእግዚአብሔር መገናኛ ተቆርጧል መንገድ ተዘግቷል እደዳም ኩፌ ቦደ እሰት ነሚ ዋቀየው ወለርካ አዳም ባኔራ ነሚ ቢዋቀየው ወለ ልጅ ረጀቹ ሎላ ማልቱ በርባችሳ አራራቱ በርባችሳ የተጣላ ሰው ምን ያስፈልገዋል ፍርቅ ያስፈልገዋል ኢየሱስ ምንድን ነው ያስታረቀን ደሙን አፈሰሰ ነፍሱን ሰጥቶ ከአባት ጋር አስታረቀን ፍርቅ ሰጠን ፍርቅ ሰራ ማለት ነው የፍርቅ መንገድ ከእግዚአብሔር ጋር የነበረ ፍቅር ከእግዚአብሔር ጋር የነበረ አንድነት በአዳም ጊዜ ማለት ነው አዳም ከወደቀ በኋላ ምን ሆነ ያ መገናኛው ተቆረጠ ያ ስልኩ ትሩ ተቆረጠ ስለዚህ ሰው ልጅና እግዚአብሔር መገናኘት የለም ማለት ነው ዝግ ነበር ኢየሱስ ያንን ከፈተ እኔና እግዚአብሔርን ያገናኘ አንተና እግዚአብሔርን ያገናኘ የእግዚአብሔር ልጅ ኢየሱስ ነው
የተሰጠ ስጦታ ማለት ነው እግዚአብሔር እንዲው የወደደን እንዲው ወዶ የሰጠን ስጦታችን ኢየሱሳችን ሰከስመቲን ንጃለቴ አባን ነው ፍከነትዩ ዋቀዩ ጆልት ነው አራርሴቹ ዋቀዩ ጆልት ሲራርሲ ድራ ዋቀዩ ጆልልቴ ትርቴ መቃ ዋቀዩ አሙ ዩ እንደንደኝ ከራቲ ዋቀዩ ነርግ ነው ዩ ቀምሉ ዱዳቱ ለከራን ከራዱ ደጭሬ ኢየሱስ ገረኮፍ ገረከድፈ ሃሌሉያ ከንዱቼ ጭቡትሬ ጭቡን ከራዱጫ ጭቡን ከራዱጬ ዋቀዩ አፊ አዳሚን ገርገርኩቴ ኢየሱስ ማልጎዴ ዋቀዩ ጅኒን ወልቲን ቡቴ ዋቀዩ ጅኒን ወልቲን ፍዴ ዋቀዩ ጅን ወልኑ አግርሲዚ አባ ወጅን ከእግዚአብሔር ጋር አገናኘን ከአብ ጋር አስታረቀን ስሙ ይባረክ ለኮብሳ ኩደሰደት ይረቲ ኢልማሳ ከነቲ ከነመኑ እቲ ኢንፈረደም በልጁ የሚያምን አይፈረድበትም ይላል እግዚአብሔር ቃል ኢልማሳ ከነቲ ከነመኑ እቲ ኢንፈረደም ጀራ ኢሰቲ ከኒ ነመን ገሩ መቃ ቶክቸ ኢልማዋ ቀዮት ዋኒ ነመን ፊ አሙ ማዩ ኢቲ ፈራደሜራ ባንዱ ልጁ በልጁ በተላከ ማለት ነው ያላመኔ ያላመኔ ግን ተፈርዶበታል መቼ አሁን ራሱ ተፈርዶበታል ፍርድ ስር ነው ያለ አሙ ማዩ ኢቲ ፈራደሜ ትጅራ ፍርድ ይጀለ ገለ ይጅራ ጀራ ቢን ዋቀዮዳ ዮም አማ 18 ላይ ኢልማሳ ከነቲ ከኒ አመኑ ትንፈረደው ባ ልጁ የሚያምን አይፈረደበትም ይላል በልጁ የሚያምን 18 ላይ በልጁ የሚያምን አይፈረደበትም ፍርድ የለም ከሱ ላይ ፍርድ ምን ሆነ ተነስተዋል ወገኔ ፍርዱ ቀላል ፍርድ እንዳይመስል የሞት ፍርድ የዘላለም ሞት ገደብ ቁጥር የሌለ ዘላለም ሞት በልጁ ያላመነ ፍርዱ እንዲህ ነው ለምን መሰለ ያላመነ አሁን ተፈርዶበታል አሁን ራሱ ፍርድ ስር ነው ያለ በጌታ በኢየሱስ ያላመንከ ወገኔ ወንድሜ እህቴ አሁንም ፍርድ ስር ነው ያለሽ በእውነት በክርስቶስ ያላመነን በክርስቶስ ኢየሱስ ያላመነ ያንዳንዱ የአዳም ልጅ ከአዳም የተወለደ ማንም ንጹህ የለም ስለዚህ ፍርድ ስር ነው ያለ ትልቅ ሃይማኖት ሊኖረን ይችላል ብዙ አመት የራሳችን ሃይማኖት ይኖራል ግን ክርስቶስ ካለለን ወገኖቼ እግዚአብሔር ቃል እንደሚናገር በልጁ ያላመነ አሁን ተፈርዶበታ ፍርድ ስር ነው ያለ በፍርድ ስር ወርቆ ነው ያለ ፍርድ ጀላት ኩፈጅራ ነሚ ኢልማሳ ከነቲ ኢነማን ጀራ ዱቢን ዋቀዮዳ ኢልማሳ ከነቲ ከን አመኑ ኢትን ፈረደሙ ጀዴትዩ ኢልማሳ ከነቲ ከን ኢነማን ነሞ ኢት ፈረደ ሜጅራ ሙ ማዩ ጀዲ አሁን ተፈርዶበታል በጣም ከባድ ነው ገና ከሞት በኋላ ሰው ወደ ሰማይ ሲሄድ አሁን ራሱ አሁን ተፈርዶበታል ስለዚህ ወደ ጌታ የሚመጣ ሰው ከፍርድ አመለጠ ማለት ነው አሁን ማለት ነው በዚህ ሲገንዲ እጅግን ልብክን ለእግዚአብሔር ከሰጠ ለእግዚአብሔር ልጅ ለኢየሱስ ከሰጠ ወንድሜ ከፍርድ አመለጥክ በቃ ለምሳሌ ሰው እስር ቤት ሲገባ እስከ እድሜ ምንድነው እስከ መቼ ነው ተብሎ ስንት አመት ተብሎ እድሜ ልክ ተብሎ ሞት ነው ተብሎ ይጠየቃል አለ ማለት ነው በየደረጃ እዚህ ጋር እግዚአብሔር ቃል የሚናገረው ግን በልጁ ያላመነ በደል የሰራ በዚህ ምድር ላይ ማለት ሰው የገደለ ሰው ያልገደለ ብሎ አላስቀመጠኝ ከአዳም የተወለደ ሁሉ ኃጢአተኛ ነው ሁሉ በደለኛ ነው በዛ ላይ ደግሞ ወንድሙን ገሎ ይሆናል ዱሮም በጅምሩም ኃጢአተኛ ነበረ ሲደመር እንደገና ሲጨመር ሰውንም ገሎ ሊሆን ይችላል
የአጥያት ደረጃ ከፍታው ሊጨምር ይችላል እንጂ የቀነሰ አይደለም ማለት ይሰው ይገደለ ይጣላ የሌላ ሌላ የአጥያት ሊጨምር ይችላል ለምን መሰለህ ወዲ አይደለም ያለበት ሁኔታ ነው እንደዚህ የሚያደርገው ያለበት የምትቀበለው አየር ነው የአዳም ልጅ ከሆንክ ንጹህ አይደለም በቃ በክርስቶስ ያላመነ ሰው ማንም ንጹህ አይደለም ይሄ የእግዚአብሔር ቃል ነው የሚናገረው ገና ዛሬ አሁን የተወለደ ህፃን አሁን አጥያተኛ ነው ተብሎ ይጠየቃል አዎ አጥያተኛ ነው አይገርምም ጠዋት አንድ ሰዓት ነው የተወለደ ምንም አፉን አልከፈተም አልተናገረም የሚበላና የሚጠጣን እንኳን ከእናት ጡት በስተቀር ሌላውን አቅም ግን አጥያተኛ ነው ለምን ሲባል በኃጢአት ደም በአባቱ በእናቱ ያዳም ውርሽ ከአዳም ከእናቱ ከአባቱ ስለወረሰ ማለት ነው ከእናት ከአባት ስለሚገኝ ልጅ በኃጢአት ደም ስለተወለደ ህፃኑ ምንድን ነው ኃጢአተኛ ነው አንድ ቀን ነው ከተወለደ ኃጢአተኛ ነው አንድ ሰዓት ነው አጥያተኛ ነው ህፃኑ እኮ ነው ገና ምንም ማቀው ማለት ነው እሱ ምንድነው አጥያተኛ ነው ካዳም ያዳም ውርስ አለን ሁላችን ማለት ነው ያዳም ውርስ ካዳም ምንድነው የወረስን የመጀመር አዳም ላይ ማለት ነው አጥያት ነው አዲሱ አዳም ግን ለኛ ለኔ ላንተ ስጦታ ሆኖ ተሰጠን ኢየሱስ ማለት ነው ዋጋችንን የከፈለ እሱ ነው ዋጋችንን ሊከፍል የሚችልም እሱ ብቻ ነው ነምን አዳም ራዳለት ወንዱን ተጭ በማራ ሙጫት ይቃን ተቆ አማፈከኛ ፈቹ ለሰዓት ይተቆ ይርገዳለት ተጭ በማራ ማልጎ ተጋካን አረባሳራ አዳም ራ ከን አለ እቹ ኢጋ አዳም አቲ ፈባንሳ ኢጋ አዳም ኢጋ አዳም ራ ሰበበር አለት የምጫንኩኒ ዮኪ ምጫንሱኒ ጥበምቱ ጥበማራ አተምት ሬፉ ዳለት ምጫንኩ ዋምቤኩ ሀርማር አራለለ ዋኛቱ ኛተለ ገርገር ባፈቴም ቤኩ ዋንዱ ጉሌ አደባሴም ቤኩ ገሩ ጭበማ ነው ጫን ማሊፍ ኢጋ አዳም ራ ሰበባዶ ፌብ ጀቻ ከና ኢጋ ኢየሱስን ይቀቹ ቀበይቹ ልቡ ሙጫ ከና ልቡ ኢየሱስን ቢተሙ ቀበይቹ ሙጫ አዳ ኢምኒ ኩን ኖል አላም ቢታምር ገምበኒ ኩን ጀቻ ነምኒ ከመትዩ ኢየሱስ ክርስቶስ እቲ አማኑ ቀባ ፒ ክርስቶስ ኢየሱስ ሲኒ አናፍ ከነመ ይጅራይ አርሺን ቢታቹር አናሚት በገንዘብ አይከሳም ኢየሱስ እንዲው የተሰጠ ስጦታ ነው በገላትያ ላይ ሲናገር ደግሞ ምራፉ ለ 11 ላይ ለያንዳንዳች የተሰጠ ስጦታ ኢየሱስ ራሱ ማለት ነው ጸጋ የሚባል እንዲሚሰጥ ማለት ነው ጸጋ የሚባል በሳውዲ ካማ አይደለም የተሰጠ ስጦታ ማለት ነው ስጦታችን የተሰጠን ስጦታችን ጸጋ እንደ ጸጋ ኢየሱስ በቃ እንዲው ድካማችንን የደከመልን ዋጋችንን የከፈለልን ኢየሱስ ነው የምንኖረው ምንድነው በተከፈለ ኢየሱስ በተጨነቀ መንገድ ነው የምንወጣ የምንገባ ተጨንቆልናል ኢየሱስ ተከፍሎልናል ኢየሱስ በሱ ካመነ ማለት ነው ስለዚህ በሱ ያላመናችሁ በሙሉ በክርስቶስ ኢየሱስ ማመን ያስፈልጋችኋል ማለት ነው 19 ላይ ለኮብሰ ቁዳ ሰገሊረቲ ኢፍቺ ገረብ ይለፋ ዱፌ ነሞኒ ገሩ ወጂን ሳኒያ ማዋንተ ኤፊ ይፈረዱከና ጃለተኒ ፍርድችስ አከስማን አቅማ ከነቲ ይራውበታማ በጣም ከባድ ነው ብርሃኑ ወደ ዓለም መጣ ሰዎች ግን ይላል 19 ላይ ብርሃኑ ወደ ዓለም መጣ ሰዎች ግን ስራቸው ክፉ ስለሆነ ጨለማ ስለሆነ ወደ ብርሃን አይመጡም አይፈልጉም ይላል ነሞኒ ኦጂን ሳኒ ሀማዋን ተተ ኤፊች ገረብ ይያለፋር ፈሬትዩ ነሞኒ ገሩ ኦጂን ሳኒ ሀማዋን ተተ ገረ ኤፊቻ ኢንፋንጀዳ ኤፊቻ ጅቡ ያለ ዘኒሚቲ ዋንታ ሀማ ኦጂ አማ ዋንቀበኒ ገረ ኤፊቻ አርፉን ጃለታን ኦጂ ዱከናቱ ሳንከ ጀረ ሰበበተ ኤፊ ዱከኒ ወንድምቱ ኢፋንጃለቱ ኢየሱስ ክርስቶስን ቀባቹን ገረ ኢፋቲ ነማባሳ
ሆጂ ኢፋ ከሰስ ነው ማጅራጭሳ ሰዎቹ ስራቾ ኪፉና ጨለማ ስለሆነ ወደ ብራን አይመጡም ይላል እግዚአብሔር ካላይ ከርማቸው ለዚህ ነው ክርስቶስን ለመቀበል ሰው እኮ አይፈልግም ክርስቶስን ለመቀበል ሰው አይፈልግም ለምን ሲባል ያለበት ከጨለማ መንግስ ወደ ብራን መንግስ ለመግባት ይሸገራል ለምን በጨለማ ውስጥ የሚሰሩ ስራው ክፋት ነው አማጽ ነው ወደ ብራን ለመምጣት አይፈልግም ሰው ፍላጎት የለውም ለምን ሲባል የሰው ፍላጎት ወደ ክርስቶስ ለመምጣት ለምንድን ነው የሚቀንሰው ለምንድን ነው የማይፈልገው ሲባል ስራው ክፉ ነው ያለበት ነገር ኤሪያው ያለበት ክፋት ውስጥ ነው ጨለማ ውስጥ ነው ስለዚህ ወደ ብራን መምጣት አይፈልግም ስለዚህ ምን ማድረግ ያለበት መከራከር አለበት ዝም ብሎ እየተከራከረ ዛሬ ያሳልፋል ዝም ብሎ እየተከራከረ ነገ ያሳልፋል ጨለማን ወይ ኢየሱስ ገና ሞርማ ነሚ ያለተም ትወጂ ሰዓት ወማራ ዱቢ ዋቀዮ ትጀሪ አነጀረ ምት ሶሪ አነጀረ ስንት ፈቃቲን ናመጀረ ስንት ፈቃቲን እግዚአብሔር ቃል ሲናገር የሰው ቃል አይደለም ሰው አይደለም ተናገረ ሰው ስራው ክፉና ጨለማ ስለሆነ ብራና አይመጣም ወደዚህ ወደ ዓለም የመጣው ብራን አይመጣም ሰው ለምን ስራው ክፉ ስለሆነ ይላል ወጂና ማማንተ አማታ ይፍገራ ይፍቻርፉ ኢምበርባደን ጃለተን ስነሚየዳ ማሊፍ ጀና ወጂን ሳኔ አማብ ዱከነ ሰውበተ ኤብጀቻዳ ፈደን ቀበኔቹዳ ይፍች ገረብ የለፋ ፈዳ ነሞት ገርው ወጂን ሳኔ አማዋንተ ኤፊ ይፈረዱከነ ጃለተን ካብራን ሊክ ጫላማን ወደዱ ለምን ሲባል ስራቾ ከፎ ስለሆነ ይላል እግዚአብሔር ቃል ነምኒ አማ ማሊፍ ጃላ ተጀደርብ ይዋቀዮ ነምኒ ማሊፊ ሶሪ ዱካን ቸበቃ ተጀዳ ወጂ ሳቱ አማ ወአንተ ተይብጀ ሰው ለምን ብራን ይሻሻላል ስራው ከፎ ስለሆነ አይፈልግም ይላል ብራኑን የሸሸ ወዴት የሚመለጽ ወደ ጫላማ ምክንያቱም ስራው እንዲገለጥ አይፈልግም እንዲጋለጥ አይፈልግም ወደ ክርስቶስ መምጣት ማለት ከድግድግ ጨለማ ወደ ምድነቅ ብርሃን መምጣት ማለት ነው ዱከለለ ምጥቂ ሳግረ ኢፈድንቅ ሲሳት ድፉ ለገረ ክርስቶስ ወይቹን እንኒ ማሊፊ ኢፈብየለባት ይጀርብን ዋቀዮዳ ገረኮፍ ገረከ ኒልፈ ኢየሱስ ኩን ሰልጳስ ተንፈካቲ ነው በለስ ኩን በሊጥቆ ኢየሱስ ኩን ኢፋላ ኢኒፍሳ ኢየሱስ ኩን ወጂጋሪቲ ሀማ ከሰ ገርጋር ይተነማባሳ ነምኒ ኢየሱስ ይማፍራቹ ድደን ይማንፍራቱ ኢየሱስ ይነሩና ማንጀረ ነሞኒ በርባደን ወጂ ሳንከሰ ጅራንቱ ጋሪ ሚቲ ኢዶ ሳንጅራንት ኤሪያ ሳንቱ ጋሪ ሚቲ ኢዶ ዋቀዩት ቶሎ ሚቲ ካናፈች ከሳ ባውን በርባደን ዮአች ከሳ ባን ገረ ይፋልፉ እኒ ወጂ አማ ሳኖ ጀቺ ሰይጣን ሲሞ ማልታ ኢንከሰረቹ ገረ ክርስቶስ ኡፍተጀቹን ሰይጣን ከሰርሲ ኡፍተጀቹ እንቅሳራቹ ሰይጣን ወደ ክርስቶስ መጣ ማለት አንተ ወንድም ሰይጣን ከሰረ ማለት ነው በቃ የሰይጣን መንግስት ምን ሆነ ማለት ነው ከሰረ የእግዚአብሔር መንግስት ደግሞ በለጸገ ማለት ነው የሰይጣን መንግስት አንተ ከዛ ስትወጣ ወደ እግዚአብሔር መንግስት ስትጨመር እግዚአብሔር ደስ ይለዋል ሰይጣን ግን ይናደዳል ለምን ሲባል ከሱ ቀነሰ ያ የእግዚአብሔር መንግስት ጨመረ የሱ መንግስት ደግሞ ቀነሰ ማለት ነው ስለዚህ ሰው ሁሉ ወደ ክርስቶስ ወደ ልጁ ወደ ብራን ወደ ክርስቶስ መምጣት ለምንድን ነው የማይፈልገው ትግል ስላለ ውጊያ ስላለ ጦርነት ስላለ እንዳይመጣ እንዳትመጣ ነፍሲ ወደ ክርስቶስ እንዳትመጣ የሚያስጠንቅ በክርክር የሚሞላ እኮ እሱ ነው ሰይጣን እኮ ነው እንዳትመጣ ነው እኮ እንዳትሄድላ እነሱ ጋር ላላውቆ የሰውን ስምና የሰውን ስም እየጠቀሰ ሊናገር ይችላል እንደ ሰው ሊያናግራል መጥቶ አንተን ሃይማኖትን ተቀይር ይላል ሃይማኖት መቀየር እኮ አይደለም ህይወትን መቀየር ማለት ነው ወደ ክርስቶስ መምጣት ደ ሰው እኮ አገር ይቀይራል ለምንድን ነው አገር የምትቀይረው ተብሎ ሲጠየቅ የሆነ ነገር የፈለገበት ያን ነገር የፈለገበት ፍላጎት አለ የተሻለ ነገር ፈልጎ ይሆናል ሰው እኮ ሰውኮ ጌታችን ኢየሱስ ክርስቶስ አንድ ነፍስ ክርስቶስን አገኘች ማለት ከጨለማ ወጣ ወደ ብርሃን ገባች ማለት ነው በእግዚአብሔር ዘንድም ደስታ ይሆናል ማለት ነው እግዚአብሔር ደስ ይለዋል
የእግዚአብሔር መላእክቶችም ደስ ይላሉ ሃሌሉያ ይላሉ አንድ ነፍስ ወደ ክርስቶስ ስትመጣ የኔና ያንተ ጭብጨባ የበለጠ ከላይ ጨበጨባል ደስ ይላል በቃ መላእክቶች ለእግዚአብሔር ምስጋና ያቀርባሉ ደስ ይላሉ ይዘምራሉ አንተ ወደ ጌታ መምጣት አይቶ ማለት አንቺ ወደ ጌታ ስትመጪ ባዩ ጊዜ መላእክቱ እንዳለ ተሰብስበው ማለት ነው ደስ ያሉ ይዘምራሉ የምስጋናን ዝማሬ ለእግዚአብሔር ያቀርባሉ ስላንቴ መዳን ከጨለማ መውጣት ወደ ክርስቶስ መምጣት ወደ መንግስተ ሰማያት መግባት የመንግስተ ሰማያት ቲሞች ውስጥ መግባት ደስ ይለዋል በቃ እግዚአብሔር ይደሰታል ለምን ሲባል ላንቴ የተሰጠን ስጦታ ጋር ስትሄድ ሲ ላንቴ የተሰጠውን ስጦታው ላንቴ የተሰጠው እንዲሁ ያንተ ልፋት የሌለበት ውቀቲ ገንዘብ የሌለበት የማንም እጅ የሌለበት እንዲሁ የተሰጠልክ ክርስቶስ ኢየሱስን በሚታመንበት ጊዜ እግዚአብሔር ደስ ይለዋል የእግዚአብሔር ልብ ይረካል ማለት ነው ነሞኒያ ተው ማለት ወጂ ሳኒያ ማዋነ ተይ ገረ ዱካንቻ ኢፍቸረ ዱካነ ጃለ ቱጀራ ዱቢ ዋቀዮዳ ከናፊዩ ፍርድነ ኩስመቲ ይራወተማ ፍርድን አክስመቲ ራወተም ፍርዱ እንዲው ይፈጸምበታል ከጨለማ ከብራን ከጨለማ ከክፋቱ ወደ ብራን ካል መጣው ፍርዱ እንዳለ ይፈጸምበታል ለስራ 9 ላይ ማለት ነው ያ ሰው ከጨለማ ከብራን ከጨለማ ወጥቶ ወደ ብራን ካል ገባ ያንን ያለበትን ስራና ክፋት ካለወጠ ሰው በሚንድ ነው የሚለወጥ ተለወጥኩ ይላል ሰው ከመሬት ተነስተው አረ ከመሬት ተነስተው መለወጥ የለም በጌታ በኢየሱስ ክርስቶስ ብቻ ነው የሰው ህይወት የሚለወጠው በልጁ ማመን ብቻ ነው በቃ ኃጢአትን ልታሸንፍ የምትችለው ክፋትን ልታሸንፍ የምትችለው በኢየሱስ ክርስቶስ ብቻ ነው ክፋትና ኃጢአት የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው አዎ አይ ዘሮቼ እኮ እንደዚህ ናቸው ቤተሰቦቼ እኮ እንደዚህ ናቸው አዎ ቤተሰቦቼ መልካም ሰዎች ሊሆኑ ይችላሉ ዘሮቼ መልካም ሰዎች ሊሆኑ ይችላሉ እሚገርሚ ነገር ግን በክርስቶስ ብቻ ነው መንግስተ ሰማያት የምትገባ በሱ ብቻ ማመን ማለት ነው ዘሮቼ ቤተሰቦቼ መልካም ሰዎች ስለሆኑ ጨዋ ስለሆኑ መንግስተ ሰማያት ትገባ በኢየሱስ ክርስቶስ ብቻ ብቻ ሃሌሉያ በሱ ብናምን መንግስተ ሰማያት እንገባለን ያለ ምንም ጥያቄ አለኝ ኡምዚ የምን ማንንም የለም መንግስተ ሰማያት በተመለከተ በክርስቶስን በማመን ማለት ነው በቃ አለቀ ወይ ሞቱማ ዋቃ ኢላልትሴ ነሚጋፍቶ ኮሲንጋባት ወራቃ እኛማ ተቆለ ፍዲካ ሲንጀሩ እንጀሩ ኢየሱስ ዲዮ አማን ተጅሬኝ ባራባራ ከስማት ጋልቶ አማን ሲሳራ አማና ማራ ይጆላ ሰባምኒሳ ዶከነ ከሳ ገረ ኢፋት ዱፍቴ ሰባበተ ሰገሌን ዋቀዩ አከሲራ ነሞኒ ወጂሳኒ ሰአማሰናት ገረ ኢፋት ፉን በርባደን ጀሬትዩ ከናፊዮ ለፍርድን አከስማት ኢረትራውወተ ጀ ዱከን መከሰት ኢረትራውወተ ባዲሱ መከሰት ኢረትራውወተ ሞቱማ ዋቀዮ እንገሊና ፈጭራ ለማከሲዳ ፍርድት ኢረትራውወተ ማሊፍ አመዩ ይትፈረደሜ ጀረ ጀረ ዱቢን ዋቀዮ አስመረቲ አሙ ማዩ ማልተ ጀረ ነሚ ኢልማ ዋቀዮ ተደመን ይትፈረደሜ ጀረ በአንዱ በአንዱ በልጁ በኢየሱስ ያላመነ አሁን ተፈርዶበታል ይላል ከናም ይመጣ ገና በኋላ ነው አሁን ሮጣ አሁን የተራራጥኩ ነው አላለው ትላል አይደለ አሁን ተፈርዶብያል ይላል እግዚአብሔር ካላውንስ በዚህ ከኔ ደቂቃው ውስጥ ይሄን ፍርድ ባንተ ላይ ተፈረደ ፍርድ ለምንድነው ማን ነው የፈረደብኝ ከአዳም የመጣ አጥያት በኔ ባንተ ላይ ነው ያለ ክርስቶስን ካልተቀበለ በደሙ ካልተጠመነ ማለት ነው አዲስ ሰው መሆን አለ ሁለተኛ ዳግም ስለ ዳግም መወለድ ኒቆዲሞስ ሲከራከር ነበር የዛሬ ሳምንት አይቴን ነበር እንዴት ይሆናል ዳግም መወለድ ያስፈልጋል ሲለው ጌታ ኢየሱስ አይ እንዴት ይሆናል ሰው ከተወለደ ማለት ሰው ካደገ በኋላ ትልቅ ሰው ከሆነ በኋላ ይላል አሁንም ይቻላል እንደ ኒቆዲሞስ ትልቅም ብትሆንም አሁንም ይቻላል በክርስቶስ ማመን አሁንም ይቻላል ችግር የለም ለምን ሲባል ላንተ የተሰጠ ስጦታ ነው አሁንም እንዳለ ነው ኢየሱስ አሁንም እጁን ዘርግቶ ይጠብቃል የሆነ ጊዜ አንድ ወንድም ማለት ወደ ጌታ አልመጣም ይዛብ ነበርና
ዝም ብሎ አንዷ እህት ይዛት ገባለች ኮንፈረንስ ማለት ነው ይገቡና ቁጭ አሉ ከዛ እግዚአብሔር መንፈስ ደግሞ እሷ አልነገረችም እኮ ለዛ አገልጋይ መንፈስ ቅዱስ አይቶ እነሱን ሰዎች እፈልጋቸዋለሁ እኔ በእናንተ ስራ መስራት እፈልጋለሁ ወደ እኔ ኑ ምናምን ብሎ እግዚአብሔር ሲጠራቸው እግዚአብሔር መንፈስ ማለት ነው እዚህ ጋር ይሄ ሰውዬ የኛም ማልነት በቃ ግራ ቀኛችን የሚያቅሰው ነው ይሉና እነዛ ሁለት ወንድሞች ማለት ነው ቀስ ብሎ ከጉባኤ ወጥቶ ወደ ቤታቸው ሮጦ ሄዱ እስከዛሬ ጌታን አልተቀበሉ እነዚህ ሰዎች አይገርማችሁም ጌታ መንፈስ ነው የጠራቸው ያቺ እህት እኮ ይዛ ነው የሄደች ለማንም አልነገር መንፈስ ቅዱስ ግን አየና እነሱን አየ በቃ ጠራቸው እነሱ ግን መንፈስ ቅዱስ ሲጠራ ሰው የጠራ መስሏቸው ነው ሄዱ መንፈስ ቅዱስ ወደ ጌታ ኢየሱስ ክርስቶስ የሚጠራ መንፈስ ቅዱስ ብቻ ነው ምክንያቱም ጌታ ኢየሱስ ከዚህ ዓለም ሲሄድ ምን አለ መሰላችሁ ከዚህ ምድር ሲሄድ ወደ እውነት ሁሉ የሚመራ መንፈስ ቅዱስን ለሐዋርያት እንደሚልክ ተናግሮ ነበር የእውነት መንፈስ ወዴት ነው የሚመራ ወደ እውነት ወደ ጌታ ይመራል ማለት ነው አንተን የሚጠራ ዛሬ እህቴ ወንድሜ አንተን የሚጠራ ጌታ መንፈስ ነው ገንዘብ ስለሚሰጥ ነው የሚሰብኩ ይላሉ ምንም ገንዘብ የሚሰጥ የለም ኦልሬዲ ተሰጥቶናል ኢየሱስ ክርስቶስ ጌታ ነው እንዲሁ የተሰጠ ለዓለም የተሰጠ ለእኔ የተሰጠ ስጦታ ኢየሱስን አገኝቻለሁ ሌላ ብር የለም ማለቴ ነው ብር አገኝቶ ነው ስንት ከፈልልያሉ ይላሉ ሰዎቹ ተከፍሎናል ኦልሬዲ ተከፍሎናል ከሁለት ሺህ ዓመት በፊት ማለት ነው ኢየሱስ ነፍሱን ደሙን ሰጥቶናል በቃ አለቀ እንጂ የሚከፈል ሌላ የለም ስለሚከፈልልኝ እያልክ እዛ ጋ የተከፈልልክን ኢየሱስ ዋጋ የከፈልልን ኢየሱስ ሳትቀበል ስንት ዘመን ቀረ ስንት ወገን ቆይ ስንት አመት ቆየ ሳትቀበል ማለት ነው የልጅ ልጅ እንኳን በጌታ በኢየሱስም እያመኑ አንተ ግን ያላመንክ ድርቅ ብለ በቃ ያንን አማኖት ስላለኝ ሃይማኖት አቶ አይደለም ሰው ህይወቱ መዳን ስላለበት ነው ያንዳንዱ ማንም በርበረሰብ ማንም ሁሉ ጥቁር ነጭ የሆነ የሚያምነው አለ በኢየሱስ ክርስቶስ ብቻ ያመነ ብቻ ነው የሚድነው ግን በድንጋይ ሊያምን ይችላል በጨት ሊያምን ይችላል በተለያየ በቃ መፍቱ ነው ችግር የለም ግን የእግዚአብሔር ቃል አስምሮ በአራት ነጥብ ዘግቶ የሚናገረው በአንዱ በልጁ በኢየሱስ ያላመነ መዳን እንደሌለ ነው በቃ መንግስት ሰማዓት እንደማይገባ የእግዚአብሔር ቃል ይናገራል ይሄ እውነት የተገለጠ ነገር ነው ማለት ነው ከናፊስ ዱቢን ዋቀዩ አቀዱበት ይሰማ አማንቲ ከምቀባችሁ ደንደስ ገሩም ከትስ ነው የሚያመኑ አጋትስ ነው የሚያመኑ እንደንዳ አማንቲ ገረገራ ቀባችሁ ደንዳ ነው ጉራቺ አዲስ ቀባ አማንቲ መታሳት ይቀባ ጎሴ አዳገራ አማንቲ መታሳት ይቀባ ገሩ ጅሬኝ ትገሉ ዳፍ ኢየሱስ ክርስቶስ ይመለ እንደንዳ አማንቲ ዋን በርባር ደተመኑ ደንደስ ዋን ተፈቱት ምርገከቲ ገሩ ሞቱማ ዋቃት ገሉ ፈይኒ ገሩ ኢየሱስ ክርስቶስ ይመለ ክራምብራ እንጅሩ ዱቢ ዋቀዩ ተጀራ ከናረ ኢየሱስ ሰገነም ይላችሁ ለኮብ ሳይ ደመራ ሃማ ከነጀቱ እንድኑ ኢፍቻ እንጅባ ወጂንሳስ አካ ኢረቲ እንበከምኔ ገረ ኢፍቻቲ እንበው ኦ ዚጋሮ ተለቀ ነገር ክፉ የሚሰራ ሁሉ ወደዚህ ብርሃን አይመጣም ለምን ስራው እንዳይታይ ክፋቱ እንዳይታይ አይመጣም ክፋት የሚሰራ ሰው ክፋት የምትሰራ አንተ አንቺ ዛሬ ወደ ጌታ ወደ ኢየሱስ እንዳትመጣ የሚከለክል ስራኪ ነው የምትሰራ ስራ ክፋት አመስ ለምን መሰለ ወደዚህ ወደ ኢየሱስ ስትመጣ ይጋለጣል ትላለ ኢየሱስ ክርስቶስ አጋላጭ ሳይሆን ያንተንን ስራ ዘርዝሮ ተናግሮ ከሳሽ ሳይሆን አንተን ለማዳን ነው የመጣ አንተ የምትከሰስበትን ክስ በአንተ ላይ ተጻፈው የኃጢአትን ደብዳቤ ውዝፉን ማለት ነው ከአንተ ለማንሳት ክርስቶስ መጣ ወደዚህ ወደ ብርሃን ስትመጣ ስራዬ ይጋለጣል ስራዬ ይታያል እንዴት አደርገኝ ነው እኔ እንደዚህ ነው የሚሰራው ይሄን ስራ እንደዚህ ነው ትላለ ያንተ ስራ እኮ አይደለም ያንን ክፋትን አመጽን የሚያሰራ ሰይጣን ነው አንተ አሁን የት ነው ያለ በሰይጣን መንግስት ስራ ነው ያለ መንግስት ስር በሰይጣን መንግስት ስር ወደ ክርስቶስ ሰው ካልመጣ
ከክፋቱ ከአመፀኛው ከዳብሎ ስር ነው ያለ ይሆን የሚገዛ መንግስት አለ ማለት ነው በዚህ ዓለም ላይ ሲጋለባሽ የሚገዙ የሚያስተዳድሩ ሲጋለባሽ መንግስት አይደለም ያልኩ ያለው አንድ መንግስት አለ ከእግዚአብሔር መንግስት ጋር የሚቃረን ሰው ወደ መንግስት ሰማያት እንዳይገባ የሚከለክል የዳብሎስ መንግስት ይባላል እሱ ከፋት አመጽ መሰረት ይታወቃል መጨረሻ ላይ ወዴት ነው የሚወስደው መቼም እኮ ክፋት የሚሰራ የት እንደሚሄድ ስራው ያዋጣ የስራኪን ይላሉ ሰዎቹ የስራይን ታገኛለህ ይላሉ መልካም ቢሆንም ክፉ ቢሆንም ሰው የሰራውን ያገኛል ማለት ነው የሰራውን ዘር ያገኛል ማለት ነው ያጭዳል ማለት ነው ስለዚህ ለዳብሎስ ለስራ የጨለማን ስራ የሚሰራ ሰው ማን ነገ ምንድን ነው የሚያጭደው ያው የሚያጭደው ይታወቃል ማለት ነው ከዳብሎስ ጋር ሲኦል እንደሚገባ ኢሊናው የነገረ ነው በቃ ኢሊናው አንድኛው ሰባኪ ህሊናክ ቀለሊት ሰብክልያል ምንድነው መንግስ ሰማያትን ለመግባት የሰይጣንን የክፋትን ያመጽን ስራ እየሰራ መንግስ ሰማያት እንደማትገባ ህሊናው ለይሰብክልያል ታቃለ አይደለም ተው የሰውን ስብከት ተው ሰው የሚሰብከው ተው ሰው ላንተ የሚነግረው ህሊናይ ራሱ እየነገረ ነው ልክ አይደለ ይሚላል አይደለም ስትነሳ ስትተኛም እኮ ይላል ከንቀፍ ስትነቃም እኮ ይላል ትገለባበጣለ አልጋይ ላይ ለምንድነው ክፋት እየሰራ ነው አመጽ እየሰራ ነው ወዴት እኮ አይደለም ያለበት መንግስት ነው እንደዚህ የሚያደርግ የጨለማ መንግስት የዳብሎስ መንግስት ሁሌ ከሱ ግዛትና ስር ስካለ ሁሌ የራሱን ስራ ያሰራ እሱ የሱ ስራ ምንድነው ሐማስ የጨለማ ስራ እግዚአብሔር ጋር ብቻ ማጣላት ከእግዚአብሔር ጋር እንድትጣላ ኑሮ እንድትኖር ይፈልጋል ኑሮ ይሁዲ ከእግዚአብሔር ጋር የተጣላ ነው ከክርስቶስ ውጭ ካለ ማለት ነው ዓለምን የምታሸንፍ ክፋትን የምትተው እኮ በክርስቶስ ኢየሱስ ብቻ ማመን ነው እሱ ብቻ ነው ቁልፍ አንተን ነፃነት የሚሰጥ ኢየሱስ ጌታ ነው ነጋ ከን ሲላቱ ቢልሰ ከን ሲባሱ ኢየሱስ ኢልማዋቀዮቲ አማኑ ዱዋር ሸከረ ጀለሙሪ ቤኪ እትባሩ ለሸከነቲ ክርስቶስ ከን ቢልሰና ባባሱ ከን ነጋና ማራት ከወለበና ባባሱ ኢልማዋቀዮቲ እጩ ለኮሰድ ደሚ ቶኮራ ኢሰደ ኮሰድ ደሚ ቶኮራ ከና ዱባት ኤቲን አባ ቢዋቀ ዮከሰደ ኡጋቲ ከኒ ጅራቱ ገሩ ወጂንሳ እኒ አከጃላላዋ ቀዮቲ ወጀተሜ ሙልኢሱዳፍ ገራ ኢፍቻቲ ኢምፓ ጀዴ ኡጋቲ ከን ጅራቱ ገሩ ወጂንሳ እኒ አከጃላላዋ ቀዮቲ ወጀተሜ ሙልኢሱዳፍ ገራ ኢፍቻቲ በእውነት የሚኖር ሰው ይላል በ21 ቁጥር ላይ የመጨረሻ ቁጥር እዚህ ላይ ተናግሬ ነው የሚያቆመው በእውነት የሚኖር እንደ እግዚአብሔር ፈቃድ የሚመላለስ ሰው ወደዚህ ብርሃን ለመምጣት ይፈልጋል ስራው እንድታይ ይላል ቀድም ክፉ ስራው እንዳይታይ 19 ላይ ክፉ ስራው እንዳይታይ ወደዚህ ወደ ብርሃን አይመጣም ይላል አይደለም ያ ወገን ክፉ ስለሚሰራ ወደ ብርሃን መምጣት አይፈልግም እዚህ ጋር ግን ሌላ ወገን አለ አንድ ሌላ ወገን አለ 21 ላይ መልካም የሚሰራ የእግዚአብሔር ፈቃድ እግዚአብሔር የሚፈልገውን የሚፈልግ እግዚአብሔር የሚወደውን የሚሰራ እሱ ግን ወዴት ነው የሚመጣ ይላል ወደ ብርሃን ስራው እንድታይ ይላል ገረ ኢፍቻር ፈይዳ ያደዋ ቀዩ ከፈዳው ቀዩቲ ካንጀቱ እንንም ወይሰር ፈጀዳ ገረ ኢፍቻር ኢፍቻ ከየሰት ሙልአቹዳ ወጂ ሰጋሪ ሰነቹዳ ega wanti to kuamul atu yoki wanto kumulisu da malit qabu qamna ifatti qabu qamna yoki ifatti geesu qamna ichu and zaw malkam la malkamin biyon kefu lama tayet min yasfaligawal masalachu biran yasfaligawal selezi nezi demo lela wagen no 21 la yalle malat no turu sira malkam sira ye egzaberi faqad zare mi faqedaw zare mi wodaw ne mi seru demo odet no mi faliguti oda biran lama metat ifaligallu እነዛ ወገን ግን ክፉ የሚሰሩ ሰዎች ግን ጨለማ የሚሰሩ ሰዎች ግን ወደ ጨለማ ነው እንጂ ወደ ብርሃን መምጣት አይፈልጉም ስራቸው እንዳይገለጥ እነዚህ ግን የብርሃን ስራ የሚሰሩ ወደ ብርሃን ለመምጣት ይፈልጋሉ ይላል እነዚህ ደግሞ ምንድናቸው መሰላቸው የእግዚአብሔርን ሐሳብ እግዚአብሔርን ፈቃድ አገልጋዮች ናቸው እነዚህ ደግሞ ማለት ነው ቢሆንም ግን በዚህ ዘመን ማለት ነው እግዚአብሔር
ሚወደውን የሚሰሩዋሉ እግዚአብሔር ማይወደውን የሚሰሩዋሉ በቃ ሁለት ወገን መቼም ቢሆን መቼ አይጠፉም እነዚህ ሁለት ወገኖች የብራን ስራ የሚሰሩ የጥፋት ስራ የሚሰሩ ያመጽን ስራ የሚሰሩ መልካምን የሚሰሩ ዛሬ ሁለት ወገኖች የቲም ቦታ ቤተክርስቲያን ቢሆን የቲም ቦታ አይጠፉ አሉ በቃ የቲም ቦታ አሉ የቲም ቦታ ለምን መልካም ስራ የእግዚአብሔርን ፈቃድ ማድረግ እግዚአብሔርን የሚያስደስት የሚሰራ ማን ነው እግዚአብሔር ወገን ዛሬ ክፋት እየሰራ ያለ የማሙ ወገን መሆኒ ዛሬ ራስህን ማለየት ትችላለህ ሌላ ሰው አንተ ማለየት አስፈልግም ስራ ይራሱ ውስጥ ይራሱ ህሊና ይራሱ መንፈስ ይራሱ ልብ ይራሱ ያውቃል ምን እንደሆንክ ማለት ነው ምን እንደሆንሽ ማለት ነው ምን እንደሆንኩ ስራ ይነግረኛል ምን እየሰራ እንዳለ እግዚአብሔር ይነግረኛል ራሴ ውስጤ መንፈሴ እኔ ጠንቋይ ነኝ ይላሉ ሰዎች አረ ጠንቋይ አይደለም ራሴ እግዚአብሔር ሊና ፈጥሮልኝ ይላል መልካም ስትሰራ ክፉ ስትሰራ እኮ ሊና ያውቃል ከሊና ፍርድ አታመልጥም ማለት ነው ጋፎ አንጋሪ ጎቱስ ጋፎ አናማ ጎቱስ ሰሙንኬ ሲትፈራዳ ሰሙንኬ ይሙርቴሴ ጀለሙሬ በቃ ማሊዮን ሲንጀደ ሰሉጋዱ በቹ አፊ ዋንጋሪ ጎቹ ራኒ ዋናማ ጎቹ ራንምኒ ዋንጎቻ ጅሩ በቃ ይቾዳ አኒ ጠንቋይ ዳወደ ነሞን አተብትም በቃ ጠንቋይ ምቲ ሰሙንኬ ይበቃ ዋንጋሪ ይጎደስ ሰሙንኬ በቃ ሃማ ይጎደስ ሰሙንኬ በቃ ይቾዳ አናፊ ቶክቲ ኢልማዋ ቀዮ ሰብየ ለፋቲ እርገም ሰገረ ኮቴር ከም ሰገረ ጌተር ገመት አማኑን ገሩ አራና ሀፍሲ ራሂም በርባጅ ሰየቾዳ ኡጉማን ሰት ማጅራ ከርቢ ዋቀዮ ዱበቱ ተቹራ ሰቲ ገረ ኢፍቻ ከኑ ይንዱ ምነ ጓንቲኑ ጎዶ ጅራቴ ወጂ ሳማር ከነጀለሙ ረቤኩ ከምነቹ ወደ ብራን እንዳን መጣ ሚከለክለን ወገኖች ዛሬ ወደ ጌታ ወደ ኢየሱስ እንዳን መጣ ሚከለክለን ምንድነው ክፉ ስራችን እንድንወጣ ወደ እግዚአብሔር እንድንመጣ የማይፈልገው ወደ እግዚአብሔር ወደ እግዚአብሔር መንግስት እንዳን መጣ የሚፈልገው ምንድነው ሰው ልጅ ማለት ነው ወደ ክርስቶስ ቃል መጣ መልካም ስራ መስራት አይችልም በምን አቅም አይችልም መልካም ስራ እንድንሰራ የሚያደርግ የብራን ጌታ ስጦታ ሆኖ ከላይ ከሰማይ የመጣልን ከድንግል ማርያም የተወለደ ኢየሱስ የእግዚአብሔር ልጅ ከአርያም የመጣ የአርያም ሰው ኢየሱስ እሱ ነው ህይወታችንን መለወጥ መንግስት ሰማያትን እንድንገባ የሚያደርግ ኢየሱስ ጌታ ነው ጌታ በስተው ባርካችሁ እግዚአብሔር መልካም ነው እንደ እግዚአብሔር ያለ ለኔ ለናንተ ማንም የለም ካናፊ አረጋነን ቀቡ ሐራቀሱ መረጥከን መትረተን ጠማ ዋቀዩ ስናይብሱ ዋቀዱ ቢከን ነው ፈይብሱ ቶክቸ ኢልማ ዋቀዩ ሰናፍር ከምሰሲኒ ፈርገምቲ አማኑኒ አማማት ከይነ መንጅሩ ተባኖቱ ንረጅራታ አንዱ ልጅውን ማለት ነው አንድ ልጅ መዳኒት ሆኖ ወደዚህ ዓለም የመጣ ኢየሱስ ክርስቶስ እስከዛሬ ያልተቀበላችሁ ሰዎች ወገኖቼ በእውነት ይሄ ጊዜ ያናንተ ነው በቃ ይሄ ጊዜ ያናንተ ነው ይሄ ቃል ያናንተ ነው በቃ ወዳንተ የመጣ ወዳንቺ የመጣ መዳኒቱ ነው የመጣ ኢየሱስ ክርስቶስ መቀበል ላንቺ ላንተ ያስፈልጋል ጊዜው መቼ አሁን ነው የጌታ ስም ይባረክ ስለዚህ ከክፋት ስራችን ከአመጽ ስራችን ከጨለማ ስራችን የምንወጣው እኮ በሱ ማመን ነው በራሳችን ኃይል በጥበባችን አንወጣም አንችልም በክርስቶስ ብቻ ነው ከዛ ስራ የምንወጣ እንጂ እንደው እግዚአብሔር ቃል እንደተናገረ ማለት ነው ያንን ክፉ ስራ ትተን እንኳን እንወጣ ስንል ወደዛ እንዳንገባ ይከለክለናል ስራችን ለምን የጨለማ ስራ ወደ ብራን ለማመጣት አይፈልግም ስለዚህ ከዚህ ጨለማ ከክፋት ከአመጽ ለማውጣት ምንድነው የሚያስፈልገን በክርስቶስ ማመን ነው በቃ አለቀ ጌታ በስተው ባርካችሁ እናንተ አይደለም ወዳችሁ አይደለም ማጽም የምትሰሩ ወዳችሁ አይደለም ተንኮል የምትሰሩ እና ስለዚህ ወደዚህ ወደሚያስደንቅ ወደ ክርስቶስ ወደ ብርሃን ወደ ዓለም የመጣ ኢየሱስ ላንቲ ላንቺ ስጦታ ሆኖ የመጣው ለኔ ስጦታ ሆኖ መጣው ለኔም ነው ላንቺም ነው ኢየሱስ ላንቴም ነው ኢየሱስ ለናንቴም ነው ኢየሱስ ለአንድ ሰው ብቻ አይደለም ኢየሱስ ለጴንጤዎች ብቻ አይደለም ኢየሱስ ለዓለም ነው የተሰጠ ኢየሱስ የሚባለው የጴንጤዎች አይደለም ለዓለም ሁሉ ነው ይላል እግዚአብሔር ቃል እንዴው ልጁን አንድ ልጁን እስከምሰጥ ድረስ ዓለምን እንዲው ወደደ ይላል እግዚአብሔር ቃል ውድ የሆነ ኢየሱስ ወዶን አባት ለኔ ላንቴ ላንቺ ለናንቴ ኢየሱስ ተሰጥቶናል
ስጦታችን ነው። ምንድንበት መድኃኒታችን ነው ኢየሱስ። መንግስት ሰማያት የምንገባበት መንገድ ነው ኢየሱስ። ጌታ ይባርካችሁ። እግዚአብሔር ቃሉን ይባርክልን። ተባረኩ። ዋቀይ ድብሳኑ ፋይብሱ ድሬኛ ኡጋዳ ፈይና ኢየሱስ ዋቀይ ስናይብሱ ዱብይከነ ጎፍታኑ ፋይብሱ አይብፈማ ወያብራ ሞለገሩት ነገር አንተራ ሌላ ቀርስ ከምንገናኝ ድረስ በሰላም ቆዩ። ተባረኩለት።